ሰላም፣ እንዴት ዋላችሁ? እንዴት ናችሁ? ኑ ምሳ እንስራ። ከዚህ ጋር የተወሰነ ሽንኩርት አለኝ፣ የትልቁን ግማሽ፣ የግማሹን ሽንኩርት የግማሹን ግማሽ እንደዚህ ጎረድ ጎረድ አድርጌዋለሁ በወፍራሙ። ከዛ ቃሪያ፣ ሁለት ቃሪያ አለ ከዚህ ጋር። ሌላው ሁለት ነጭ ሽንኩርት፣ ነጭ ሽንኩርቱ መጨመር ትችላላችሁ እንደ ፍላጎታችሁ ማለት ነው። ከዛ ልፍጨው። በዘይት ነው የምፈጨው እኔ። ቆንጆ ምግብ አምቢዛ ነው የምንሰራ። እናቴ የምትሰራውን አይነት ነው የምሰራው አምቢዛ፣ ወይም ደግሞ አነባብሮ የምትሉት እናንተ፣ ግን የእናቴ አይነት ነው የምሰራው። ይሄው የተሰራው ይሄን ያክል ይበቃናል ማለት ነው። ሁለት የሾርባ ማንኪያ የሚያክል ይበቃል። ከዛ ሁለት የሾርባ ማንኪያ ደግሞ የወጥ የኢትዮጵያ በርበሬ ይኸው እንትን አልኩት ቀላቀልኩት ማለት ነው። ከዚህ ጋር ውሃ፣ ዘይት መጠቀም እንችላለን ወይም ሊጥ። ወደ ዋናው ስራችን እንሂድ። ይሄ ይጠብቀን ትንሽ እንደዚህ ብሎ። እዚህ ጋር ይኸው ሊጡ አለ። ሊጣችን አብኩቸዋለሁ። ያው እንትን አነባብሮ እንደምታቦኩት እንዳቦካካችሁ ማውካት ትችላላችሁ። ይሄን ይመስላል። የጤፍ ነው። በሞቀ ውሃ ነው እኔ እንትን ያልኩት። ምንም ነገር አልጨመርኩበትም። ይስት ብቻ ነው የተጠቀምኩኝ እና ዛሬ ጠዋት በጠዋቱ ገና በሌሊት ስነሳ ነው ያቦካሁት ማለት ነው። ምድጃ ከዛ ጋር ለኩሻለሁኝ እና በሞቃ በደንብ ሊፈላ በተቃረበ ውሃ። ጤፍ የሞቀ ውሃ ይፈልጋል፣ ለዛ ነው ማለት ነው። ዛት እዚህ ጋር ድስት ትቻለሁ ማለት መጋገሪያ ድስቱን። ወፍራምን ቢሆን ምንም ችግር የለውም፣ ወፍራም አድርጉት። ግን ከሁለተኛው ጋር እኩል እንዲሆንላችሁ ሞክሩ። እንግዲህ ይሄው እየበሰለ ነው፣ ልክደን ይሄውላችሁ። ወፍራም ስለሆነ እኔ ወፍራም ስላደረግኩት አይን በደንብ የለውም እና እናንተ የእኔም አዲስ ነው። እንደ ቂጣ በሉት ብዙ አልቆየም። ይሄ እንደዚህ በዛኛው እኩል አድርገን እንቀባው ማለት ነው። ቦታው ቀጠን ካለ ሜቢ አይን ሊኖረው ይችላል። እና የእኔው ግን ወፍራም ነው በጣም እና ይሄን ይመስላል። ይሄን የሚብሰልልን ትንሽ ነው የሚመስል ብዙ አይደለም። ኦኬ አሁን ይበቃዋል። ይሄ ለእኔ እንዲጣበቅልን በሊጡ ነው የምናደርገው። ትንሽ የተወሰነ በርበሬ እንደዚህ ከታችን እናስቀምጥበታለን። እንትን እንዳይልብን እንጀራ እንጀራ ባዶ እንዳይልብን ነው እንጂ ከላይ ልንቀባው ነው። ዋናው ከላይ ነው የሚቀባ። እንደዚህ አድርገን የተወሰነ እናንጠባጥብበታለን። ትንሽ ዘርጋ ዘርጋ ወደ በሰለው አካባቢ። አሁን ያኛውን እንጀራ ምተን ቁጭ እናደርግበታለን። አሁን በደንብ ይቀባል ማለት ነው። ከዚህ ጋር ከታች እንትኑ ጋር እዚህ እናቴ ብዙ ጊዜ ሊጥ ትጨምርበታለች። ሊጡ እንዲያጣብቅ ነው በደንብ አድርጎ። ያኛው የታችኛው ሊጥ ነው ስቲል፣ ግን ሊጥም ታደርግበታለች እና ሊጡ ሲበስል አብሮ ሁለቱን ከአንድ ላይ ያጣብቅልናል ትላለች እና እኔ ግን አልተጠቀምኩም ሊጥ ማለት ነው። እንዲሁ ነው የተጠቀምኩ። ግን ዛሬ ላሳያችሁ የመጣው እናንተ በምትፈልጉት ወይ ቃሪያና ሽንኩርቱ እንዴት እንደሚያጣፍጥ። አሁን ይሄ ሽታው ራሱ በጣም በጣም ልዩ ሽታ ነው ያለው እዚህ ጋር ማለት ነው። እዚህ እንደዚህ አድርገን ሰሊጥ ካለን ሰሊጥ ብንጠቀም፣ ፒነት በተር የምትወዱ ሰዎች የሰሊጥና የፒነት በተሩ ቴስቱ ትንሽ ስለሚመሳሰል፣ ቴስቱ ሳይሆን ሽታው ስለሚመሳሰል መጠቀም ትችላል። ሽታው እየሸተተኝ ምራቄን እየዋጥኩ ነው እኔ። ሽታው በጣም ልዩ ነው እና ይሄን እንደዚህ አድርጋችሁ ቃሪያው፣ ነጭ ሽንኩርቱ፣ ቀይ ሽንኩርቱ የተለየ አድርጎ ነው እንትን የሚያሳምረው ማለት ነው። እና ይብሰል፣ እናብስለው። ዋው ዋው ዋው! ሽታው በስማ ሽታው በጣም ልዩ ነው። እንደዚህ አድርገን ሳብ። ወይኔ እንዴት ብታሸቱት! ሽታው ራሱ ሲበላ እንግዲህ ያው ሲበላ ሌላ ነው ሽታው። እንደዚህ የሆነ ይሄን ይመስላል። ቃሪያውና ሽንኩርቱ ስላለ ነው የበዛ የመሰለ። ምንም ችግር የለም። ሰሊጥም ኑግም ብትጠቀሙ ወይ ፒነት በተር እንደዚህ በዛ አድርጋችሁ ነው መጠቀም ያለባችሁ። ቆይ እዚህ ጋር ላስቀምጥና ይኸውላችሁ፣ የቀረ ነበረኝ ትንሽ ሊጥ የተረፈ፣ እሱንም እንደዚህ አድርጌ በግማሽ ወይም በታጣፊ ይሰራል ማለት ነው። ታጣፊ መስራት ትችላላችሁ። ታጣፊ ደግሞ ምላችሁ እንዳትስቁብኝ፣ ታጣፊ ምግብ እንዳትሉ እሺ። ይኸው እንደዚህ አድርጌ ቀብቸዋለሁ። እቺን ቀስ አርጋችሁ
በእጃችሁም ማጠፍ ትችላላችሁ። here you go አጥፈን አሚዛ እንደዚህ መስራት እንችላለን ግማሽ። ከዛ የተረፈውን በርበሬ፣ ሽንኩርት፣ ቃሪያና ሽንኩርት እንደዚህ ቀባ ከውስጥም አለው። ይሄን ይሁላችሁ ይሄን ይመስላል። ይሄን እዚህ አርገን ማብሰል እንችላለን። ዳርዳሩን በደንብ በነቀባው ያምራል፣ ቆንጆ ይሆንልናል። ሲደርቅ ቴስቱ በጣም በጣም ልዩ ነው የሚሆነው፣ ደረቅ ብሎ ሲወጣ ማለት ነው። ሳቱን ቀነስ ባርጋችሁ አብስሉት። ወደ መሃል ሳቱን ታረጉትም ትችላላችሁ። ይብሳልልን እሱ። በፒዛ መቁረጫ ብትቆርጡት በጣም ቆንጆ ይሆንላችኋል፣ ወይም በቢላ ቆርጣችሁ ይሄን የመሰለ ቆንጆ አሚዛ ወይም አነባብሮ ሰራን ማለት ነው። ይሄውላችሁ ይሄን ይመስላል። ዳሩ እንዴት እንደሚያምር የጤፍ ነው፣ ቆንጆ ጤፍ ነው፣ ጠቆር ያለው ጤፍ ነው እና በነጭ ጤፍ በቀይ ጤፍ መጠቀም ትችላላችሁ። ይሄን የመሰለ ቆንጆ ቴስቱ ልዩ ነው። በቅመም ተጠቀሙ፣ ለጾም በተለይ በጣም አሪፍ ነው። ሜቢ አንድ ሰዓት 30 ደቂቃ እንደርሾው እንደ ሙቀታችን እንደ ቤታችን ነው የሚጨርስብን ሊጨርስብን የሚችልና ለማድረስ ሊጡን ማለት ነው። በሞቀ ውሃ በተለይ ካደረግነው ቶሎ ይደርስልናል ማለት ነው። እና ታምሳፕ በሉ፣ ሼር፣ ኮፒ ሊንክ አድርጉት። ይሄን ይመስላል የኛ ምሳ። ያው ቁርስ ስለሌለ ምሳ ነው የሚሆነው፣ ምሳ መጨመሪያ ምሳ ይሄን ይሆናል። ራሱ ምሳ መሆን ይችላል፣ ሁሉ ነገር አለው። ሽንኩርቱ፣ ዘይቱ፣ እንጀራ የሚሆነው ጤፉ፣ ዱቄቱ አለው እና በጣም ቆንጆ ቀለል ያለ ከእንጀራ ከወጥ እንትን ይላችኋል ማለት ነው። ትንሽ ሲሰለችን ይሄ በጣም አሪፍ መቀየሪያ ቆንጆ ምግብ ነው። ይሄን ይመስላል በተለይ በተለይ ለጾም በጣም አሪፍ ነው መቀየሪያ። ይሄን ይመስላል። ሰላሙን ሁሉኝ ወዳችኋለሁ፣ አክብራችኋለሁ። ባይ። ሌላ አንድ ነገር ምነግራችኋለሁ፣ ማስተዋወቃችሁ ዌብሳይት አሰርቻለሁ። ዌብሳይት ገብታችሁ እዚህ ጋር ጽፈዋለሁ ስሙን yefetl.com ይላል። ከሱ ገብታችሁ ቀሚሶቼን ማዘዝ ማየት ወይም ደግሞ መግዛት ትችላላችሁ። እና በጣም ጥሩ በተማሩ ጎበዝ በሆኑ ሰራተኞች ነው ያሰራሁት። ሁሉ ነገር ክፍያው ምኑ ሰይፍ የሆነ በጣም ሲኩር ሆኖ የተሰራ አሰራር ነው የተሰራው። የሚያስፈራ ነገር የለውም። እና ግዙ፣ ገብታችሁ እዩ፣ አበረታቱኝ። እስካሁን ያበረታታችሁኝ የምታዩ የምትጽፉልኝ የምትገዙ የተለያየ ነገር በተለያየ መንገድ የምታበረታቱኝ እግዚአብሔር ያክብርልኝ። መልካም አዲስ ዓመት። አዲስ ዓመት እየመጣ ነው፣ ጳጉሜ ውስጥ ነው ያለን አሁን። እና ይሄን ይመስላል እኛ ምሳ። ሰላም ሆኑልኝ፣ ወዳችኋለሁ፣ አክብራችኋለሁ። እግዚአብሔር ያክብርልኝ። ሰላም ሆኑ። በጣም በጣም ነው የማመሰግን ስለ ሁሉም ነገር። ባይ።